የተለያዩ ከተሞች ለነዋሪዎቻቸው ብቻ ሳይሆን ለእንግዶቻቸው ጭምር ጽዱና ምቹ መሆናቸውን ለማሳየት የከተማ ገጽታ ሊቀይርላቸው ብቻ ሳይሆን ሊያሳምርላቸው የሚችል ተግባርንም ይፈጽማሉ። በአገራችን በፈጣን እድገት ላይ ከሚገኙት ከተሞች መካከል ደግሞ የባሌዋ ሮቤ ከተማ ተጠቃሽ ነች። እንደሆኑ ከተሞች በኮሪደር ልማት ውስጥ እንብዛም ሳይሳተፉ ይቺ ከተማ ግን በ2014 ዓ.ም ይህንን የኮሪደር ልማት ጀምራ ነበር። እኛ የጀመርነው እንደ ከተማችን 2014 ዓ.ም የተጀመረው ከዛ ውስጥ ወደ 5 ኪሎ ሜትር የሚሆኑት ከዚህም በፊት ሰርተናል። ዘንድሮም ወደ 2.5 ሄክታር 5 ኪሎ ሜትር የሚሆኑ አሁን ስራው አልቆ ኢንዌይ ወደ ፊኒሺንግ ነው ማለት ነው። ከኮሪደር ልማቱ ጎን ለጎን የከተማዋን እድገት ሊመጥን የሚችል የአስፋልት መንገድ መሰረተ ልማት ግንባታ ማጠናቀቅ የተቻለ ሲሆን በፊት ከነበረው አንጻር የከተማዋን ገጽታ መቀየር እንደቻለም የሮቤ ከተማ ነዋሪዎችም ይናገራሉ። አስፋልት ነው ሰነጀ ተመንዱራ ባዬ ተረካቻ ቱሬ። ይህ አስፋልት ከመሰራቱ በፊት ለመናገር በሚከብድ መልኩ ጭቃ ነበር። እሱ ብቻ ሳይሆን በበጋ ወቅት ደግሞ አቧራውም በጣም ከባድ ነበር ማለት ይቻላል። እንደምታዩት አሁን ላይ ይህ የውስጥ ለውስጥ የአስፋልት መንገድ በመጠናቀቁ ያ ሁሉ ችግር የለም። ስለዚህ በጣም ደስ ብሎናል። ናንዶን ኩሪ በጣም ነው በሬዴ ጅረ በቃ ባዬ ጋሪ ራቺ ከሳ ቆቆቆቆቅ ጀዳዩ ብሻ ሰፈረ ከና። ክረምት በሚሆንበት ሰዓት ላይ መንገዱ ለምንም የሚመች አልነበረም። በበጋ ወቅት እንኳን ቢሆን አዋራው በጣም ይፈትነን ነበር። አሁን ላይ ግን ከዛ ሁሉ ነገር ስለተገላገልን የከተማ አስተዳደሩ ልናመሰግን እንፈልጋለን። አማሞ ባዬ ደስ ነው ጀዴት መጋላ ሮቤ ከሰቲ እዶ ከሰቱ ሀዋስኒ። በሮቤ ከተማ ውስጥ አሁን ላይ የመዝናኛ አማራጮች እየሰፉ በመምጣታቸው ነዋሪዎቹ እንደነዚህ አይነቶቹን ምርጫቸው ያደረጉ መጥተዋል። እነዚህ ስፍራዎች ማማራቸው ብቻ ሳይሆን ለብዙ ወጣቶችም የሥራ ዕድል በመፍጠር ተጠቃሚ ያደርጋዋል። ተቆሰነራ ጓርገ እንዴት እንጀረለት ከነያት ዘንዳ በ2014 ዓ.ም ከተማዋ የኮሪደር ልማቱ መጀመሯ ብዙ ትምህርቶች እንደወሰደች የሚናገሩት ከንቲባው አቶ ንጋቱ ሞቱማ ለነዋሪዎች ምቹ አካባቢ መፍጠር ብቻ ሳይሆን ገጽታዋን የቀየረ አድርጓታል ባይ ናቸው። ውስጥ ለውስጥ አስፋልት ወደ 19.5 ኪሎ ሜትር አሁን አልቋል። የአስፋልት ከዚህ በፊት ነው የተጀመረው፣ አሁን ሙሉ በሙሉ አልቆ ወደ ስራ ገብቷል ማለት ነው። የጀመርና አሁን ደግሞ ከዛ ላይ አፕዴት አድርገን እየሰራን ነው። ይህ ኮሪደር ስራ አንደኛ አካባቢውን ጽዱ ለማድረግ፣ ሁለተኛ ቆንጆ ወክዌይ ያለበት ቦታ ነው፣ ሶስተኛ ላይ ደግሞ አንዳንድ ቦታ መቀመጫ ስላለው ለእረፍት ቦታ ለመዝናኛ ቦታም የሆነውን ማለት ነው። ስለዚህ እነዚህ እኛ ኮሪደር ወደ 5 ሜትር ነው ከዚህ ከአስፋልቱ ጀምሮ እስከ መጨረሻ ማለት ነው። በመጨረሻ ደግሞ የሳይክል የባይስክል ቦታ አለ። የባሌ ዞን መቀመጫ የሆነችው ሮቤ ከተማ በቀጣይ ዓመትም የተጀመሩትን በማጠናቀቅ አዳዲስ የኮሪደር ልማትን ባልተዳረሰባቸው አንዳንድ አካባቢዎች ለመቀጠል እቅድ መያዙን አቶ ንጋቱ ለፋና ቴሌቪዥን ተናግረዋል። ይሄ ቦታ ከዚህም በፊት በጣም ቆሻሻ ቦታ መጣያ ቦታ ነበረ። ይህንን አጽድተን አጥሮቹን ከዚህ ላይ አፍርሰን በፕላኑ መሰረት ፕላኑን አካተን ይህንን ኮሪደር ኤንዌይ እንደ ከተማችን ኦልሞስት አሁን ቆንጆ ስራ እየተሰራ ነው። ኤንዌይ ከመጀመሪያ እስከ መጨረሻ ይህንን ለማጠናቀቅ 2017ን ባጀት ይዘን እየሄድን ነው ማለት ነው።